يا سودان قجت كيتوبيا بهراوي تقم غار يمي ياز بمهونو إتوبيا بكفتنيا خونيتا يساسبات السيلي وچيقو داي منيستير غرلزا بسابا أمست برارا يسلسا عند يتلايو هاقرا زيغوج كسودان انديواتو إتوبيا دقافة درقال لچي تبالا سيهون زيغوج وان ودا هاقر لما ملس عصر عند مسرابيتو چي تقاتتو بيت قبر حيل ودا سرا مقواتهم تقلزوال عندو لمنان زرزرار لو بسودان بولت تفالا ميهيلاتي تكسك سو تورنت كتفالا ميو چوبالفة ينسو هان زيگو چنم هيوتي يك التفنو يگودا ياسا سباچو هاگراتم زيگو چاچون كهاگريتو ياسو تو يگينيالو يسراچو باقباوي قلات ابزندم علماك افقن بتكتل ملكو اتيوبيا لسلساند هاگرات دگا فاردگا زيگو چو ده هاگراتشون دي ملس مادرگ مچالون يو چو گودا منيستر کالاك اببای امباسادر ملس عالم بس همنتاوي مگلج اچو اس رد توال كسودان چگر گابة تيازي يتلايو اگرو يتلايو علماك افدرج توچ انيان چمرو زيگو چاچون بتملكتا ያስባሉ ይጨነቃሉ እስካሁን 61 ሀገሮች ዜጎቻቸውን በኢትዮጵያ በኩል አስወጥተዋል ወደ 7726 ይሆናል ከዛ ውስጥ 3517 የሚሆኑት ኢትዮጵያውያን ናቸው 75 የሚሆኑ የበረራ ፍቃዶች ተሰጥቷል በረራ ፍቃድ ያንድ ሀገር ያየር ክልል አልፈስት ሄድ የሚሰጥ ፍቃድ ነው ለነዚህ ሁሉ ዓለም አቀፍ የሰብአዊ መብትን መርህ መሰረት ያደረገ ድጋፍ በኢትዮጵያ መንግስት በኩል ተሰጥቷል በዋናው መስሪያ ቤት እና ገዳሪፍና ካርቱም ባሉ ኢትዮጵያውያን ኤምባሲዎች አማካይነት ተገቢው ክትትል ይደረጋል ትልቅ ትኩረት ተሰጥቶት የሚሰራ ጉዳይ ነው ይህንን ግጭት ኢትዮጵያ በልዩ ሁኔታ እየተከታተለች ትገኛለች አሉት ቃል አቀባዩ ሁኔታው ከኢትዮጵያ ብሔራዊ ጥቅም ጋር የሚገናኝ ነው ብለዋል በሱዳን ያለው ሁኔታ በቀጥታም በተዘዋዋሪም የራሱ ተጽዕኖ አለ ጎረቤት ስለሆነ ድንበር ስለምንጋራ የህዝብ ለህዝብ ተስስሩም ጠንካራ ስለሆነ ሌላው የጋራ ፕሮጀክት አድርጎ የሚወሰደው ዳሴ ግድብ ነው ስለዚህ በቀጥታም በተዘዋዋሪም ኢትዮጵያ ላይ ተጽዕኖ የሚፈጥር ችግር ስለሆነ ያለውን ወቅታዊ ሁኔታ በቅርበት እንከታተላለን ስለሚያሳስበን በዚህ ሂደት ኢትዮጵያ ዜጎቿን ለማውጣትና ሌሎች ተግባራትን ለማከናወን 11 ሚኒስተር መስሪያ ቤቶችን ያካተተ ግብረ ኃይል ወደ ድንበር አካባቢ አሰማርታለች ብለዋል አሚኮ እንደሚያቀው የአማራ ክልልና ሌሎች አጎራባች ክልሎች ያሉበት ቡድን አቋቁሞ ግብረ ኃይል አቋቁሞ እየሰራ ይገኛል ይሄ የሆነበት ምክንያት የዜጎቻችን ጉዳይ ስለሚያሳስበው እና ጉዳይ ስለሚሰጠው ነው እንደዚህም ሆኖ ካርቱም ያለው ኢትዮጵያ ኤምባሲ ገደሪፍ ያለው ኢትዮጵያ ቆንስላ ጽፈት ቤት ብቻ ሳይሆን ከዋናው መስሪያ ቤት ከውጭ ጉዳይ ሚኒስቴር ብቻ ሳይሆን ከጤና ጥበቃ ሚኒስቴር ከኢሚግሬሽንስ እና ዜግነት ጉዳይ ከሌሎችም መስሪያ ቤቶች ሰራተኞችን አቅሞቻችንን ሁሉ ዛካብ ያስመርተናል የዚህ ብቻኛው ግቡ ዜጎችን መታደግ ነው ኢትዮጵያ ችግሩን ለመፍታት አውንታዊ ሚና እንዲኖራት ተፈልጋለች ተብሏል ግጭቱን ለመፍታትም የተለያዩ ውጭ ኃይላት በተናጠል የሚያደርጉት ተግባር የራሱ ችግር መፍታት ለሚችለው የሱዳን ህዝብ ሆነ ለቀጠናው ተቃሚ ያለ መሆኑን አንስተው አዋጩ መፍቴ በኢጋድና በአፍሪካ ህብረት በኩል የሚደረገው የመፍቴ የፈለጋ መሆኑን አምባሳደር መለስ አስረድተዋል ኢትዮጵያ መንግስት አቋም አሁንም ደግሜ የምናገረው በተባበሩት መንግስታት ድርጅት የአፍሪካ ህብረት እና ኢጋድ የተጀመረው መንገድ ነው አዋጭ የሚሆነው በተናጠል በተለያዩ ሀገሮች ከቅርብም ከሩቅም የሚደረጉ ጥረቶች ጉዳዩን ከማወሳሰብ የሱዳናውያንን ፍዳ ከማብዛት ውጭ የሚጠቅመው ነገር የለም የሱዳናውያን ፍዳና በሳ ለኢትዮጵያ ስለሚተርፍ በተግባርም ያየነው ስለሆነ በሌላ በኩል ባለፈው ጊዜ የጣሊያን ጠቅላይ ሚኒስትር አዲስ አበባ መምጣታቸውን ያስታውሰው መግለጫው አሁን አዲስ አበባ የሚገኙት የጀርመን መራሄተ መንግስትና በቀጣይ ሳምንት ኢትዮጵያ የሚመጡት የኢስቶኒያ ጠቅላይ ሚኒስትርን በመሳሌነት ተነስተው የአውሮፓ ህብረት ከኢትዮጵያ ጋር ያለው ግንኙነት ከመጠራጠር ወደ መተማመን ማደጉ ማሳያ መሆኑ ተገልጿል።